ሴተኛ አዳሪ ነኝ ክፍል 3 በመኪናው ትንሽ ከሄድን በኋላ አንድ ከተማ ውስጥ ያለ ሆቴል ገባን ከዛ ክፍል ያዝን ናያት ትፍሪቆንጂዬ አለችኝ ፈገግ እያለች ስራ አይደል እንዴ ምን ያስፈራኛል እያልኩ ተከተልኳት ወደ ክፍል ውስጥ አብራይን ስትገባ ግን አንድ ነገር አሳቢ ውስጥ መጣ ሴት ለሴት በጣም የምፈራው ወደ እሷን ጋጠጥኩ ብዙ ዘመን ያለፈኝ ፈጣሪን እያሰብኩ እንዳይሁን ለመንኩት ግን ምን ዋጋ አለው ናያ ቆንጂዬ ሻወር አብረን እንውሰድ ስትለኝ ደነገጥኩ መደናገጤን ስታይ ገባት መሰለኝ ወይ ቆንጆ ካልፈለግሽ አላስገድድሽም ግን ለምን አብረሽኝ መጣሽ አለችኝ ወይ ጥሩ ሰው ነች ማለት ነው አልኩና ሁሉንም ነገር ነገርኳት ከዛ እየሳቀች በይ ላጉላላውሽ እንኪ ብላ አንድ ሺህ ብር ሰጣኝ አሰናበተችኝ አይ ሀገሬ ወዴት እየሄድሽ ነው አልኩና ሌላ ወንድ መጠባበቅ ጀመርኩ አንድ ሺህ ብሩን ስላገኘው ግን ደስ ብሎኛል እዛው ቆሜ ብዙም ሳይቆይ አንድ ሰው መጥቶ በመኪናው ወሰደኝ ያሁኑ እንኳን ወንድ ነው ግን አስገራሚው ነገር በጣም ነበር የገረመኝ ያጋጠመኝ ዛሬ ምሽት ሴት ለሴት ሆ አምላኪ ሆይ ካስገራሚው ምሽት በኋላ ጠዋት ላይ ብሩን ይዤ ወደ ቤት ሄድኩና ብሩን ሳላጠፋው የቤት ክራይ ከፈልኩ አዲሱ አከራይ ማለትም የወይዘሮ ጥሩ ቤት የገዙት ጋሽ ከቤ ናቸው ያኔ ማማ ለሄዱ ሲሉ ቤቱን ለቅቄ የነበረ ቢሆንም ያው ማማ ለጋሼ ለጋሽ ከቤ ነግረውት ካለውበት አስፈልገው ተመልሼ እዚህ ገብቻለሁ ጋሽ ከቤ ከማማ ጋር በአንድ ነገር ብቻ ይመሳሰላሉ ልጃቸው ውጪ ነው የሚኖረው እሱ ነው ይህንን ቤት የገዛላቸው ግን ብቻቸውን ሳይሆን የሚኖሩት ባለቤታቸው ወይዘሮ መሰረትም አሉ ጋሽ ከቤ ከቤት እገዛ ከሀብት ከብዙ ነገር ቢኖራቸው ብር ላይ ግን ቀልድ አያውቁም ነበር እኔን አደራዬ ነሽ እያሉ አይጫኑኝም እንጂ የቤት ክራይ ከቀኑ ካለፈ ደስ አይላቸው ዛሬም የቤት ክራይ ቀድሜ ስከፍል ገርሟቸዋል ምን ተገኘ ጅሪት ካለ ልማድሽ ቶሎ ከፈልሽሳ ብለው በአሽሙር ነበር የተቀበሉኝ አንዳንዴ እኮ ያስፈልጋል ጋሽ ከቤ አልኳቸው ወደ ቤት እየገባሁ ስገባ ሚኪ ከእንቅልፉ ተነስቷል ከዛም ቁርስ ሰርቼ አብረን ከበላን በኋላ ወደ ትምህርት ቤት አድርሸው እኔ ልብስ ልገዛ ወደ ቡቲክ ሄድኩ ሌላው እዚህ ስራ ላይ ፈተና ይህ ነው ከገጽታ ግንባታ ማንም ውስጣችንን ስለማያይ ገላችንን በማስዋብ ገንዘባችንን እንጨርሳለን ደግሞም ዋነኛው የዚህ ስራ ፉክክር ይህ ነው ጥሩ ለብሶ ደንበኛ መሳብ እኔም ያንን ያደረግኩት ራስን በደንብ የሚያሳይ ልብስ ገዝቼ ወደ ቤት የተመለስኩና እንቅልፌን ተኛሁ 11 ሰዓት ላይ ተነስቼ ልጄን አመጣውና ለባብሼ ለጎረቤቶቼ አደራ ልጄን ብዬ ወደ ስራ ሄዱ ከሞላ ጎደል ይህ የዕለት ተዕለት ኑሮዬ ነው አንድም ቀን ተለውጦ አያውቅም አንድም ቀን ከዛ ክለብ ውስጥ ሰው በዝቷል ስራ ስለበዛ እኛም ማስተናጋጆቹን እያገዝን ነበር በዚህ መሃል ነው አንድ ያልጠበቅኩት ሰው ክለብ ውስጥ ያየሁት እዛው ባለውበት ደርቄ ቀረው አጠገቤ እስኪደርስ ድረስ መንቀሳቀስ አልቻልኩም ነበር ሳሚ አልኩ ጮክ ብዬ በግድ ያወጣሁትን ቃል ነበር ካሁን ገደለኝ ሊጮህብኝ ነው ብዬ ስጠብቅ ወደ እኔ መጥቶ በፍጥነት ጭምቅ አርጎ አቀፈኝ ያን ሰዓት ዝብርቅርቅ ያለ ስሜት ነበር የተሰማኝ ደስታ ይሁን ሀዘን ጥሩ ይሁን መጥፎ የማላቀው ስሜት ነበር የተሰማኝ ጫታታው ስለማይሰማ ወደ ውጭ ወጣን ልክ ገና ስንወጣ ነበር እግሬ ላይ የተደፋው በድዬሻለው ይቅር በይኝ አንቺን ካጣው በኋላ መኖር ከበደኝ ፍቅር ባክሽን እያለ ማልቀስ ጀመረ እሺ ተነስ ይቅር ብዬ ካለው አልኩና አስነሳሁት እውነት ለመናገር የምሬ ነበር
ያ የማቀው ሳሚ አልነበረም። የድሮ መልክማ ቁመናው ምንም የለም። ጠቁሯል፣ ከስቷል። ቆይቶ ላየው ሰውማ ሳሚ መሆኑን አይለይም ነበር። ይቅር ብዬ ካለው ስለው ከወደቀበት ተነሳና የሞጫ ከፍሎ ተያይዘን ወጣን እና ታክሲ ያዝን። ምንም አላወራንም። እሱም ዝም እኔም ዝም። ትንሽ እንደቆየን ይቅር ያልሽኝ ግን ከምርሽ ነዋ አለ። በመሃላችን ያለውን ጸጥታ ለመስመር ያስመስልበታል። ውስጤ እንደዛ ነው የሚለኝ እንግዲህ አልኩት። አመሰግናለሁ በጣም ቤትዬ። ቤቲ ልጃችንስ አለ በመሃል ትውስ ብሎት። ቤት ነው አልኩት። በቃ ወደ አንቺ ቤት እንሂድ ማየት አለብኝ ብሎ ወደ ቤት ተያይዘን ሄድን። ሚኪ ተኝቶ ነበር። ሀየኔ ልጅ የሁል ጊዜ ጥያቄው እንደመጣ አላወቀ። ግን እኔም ለምን ሳሚን ይቅር እንዳልኩት አልገባኝም። ያንን ቀን እኔ ቤት አደረ። ጠዋት ላይ ከሚኪ ጋር አስተዋወቅኩት። ግን አጎትክ እንጂ አባትክ ብዬ አልነበረም። እሱም ደስ ብሎ ተዋወቀው። ልጅን ሳየው ያሳዝነኛል። የኔ ውድ ባላጠፋው ከኔ ከማትረባዋ ተወልዶ በልጅነቱ መከራ ውስጥ ሲገባ በዚህ ትንሽ ጭንቅላቱ የሚመላለሱበትን ጥያቄዎች ሳስብ ሁሌ ያሳዝነኛል። እራሴንም ጭምር እጠላዋለሁ። ቀኑም ቅዳሜ ስለነበር ልጄ ትምህርት ቤት አይሄድም። ለመጀመሪያ ጊዜ ተረጋግቼ ቅዳሜን አሳለፍኩ። ሳሚ የቤት ውስጥ ስራውን ጨራርሶ እኔ አልጋ ላይ ሳልነሳ ነበር የዋልኩት። ዋው ጥሩ ቀን ነበር። ሳሚና ሚኪን በደንብ ተግባብተዋል። ይጫወታሉ፣ ይሳሳቃሉ። ዛሬም ብደሰትም ለነገ መኖር አለብኝና ወደ ስራ ለመሄድ ተነሳሁ። ልብስ ለባብሼ እንደጨረስኩ ሳሚም አብሮኝ እንደሚሄድ ነገረኝ እና ተያይዘን ወጣን። ዛሬ እራት ልጋብዝሽ ደስ ይልሻል አለኝ። አይ አልችልም፣ መስራት አለብኝ ዛሬ ብዬ ሳልጨርስ ሽርሙጥናም ስራ መሆኑ ነው አለና እሱ ቶሎ ደነገጠ። ሳያስበው የተናገረው መሆኑን ያስታውቅበታል። ቢገባህ አንተ የጣልከን እኛን የማኖርበት ስራዬ ነው እሺ ብዬ በንዴት ጥዬው ልሄድ ስል ቤትዬ ይቅርታ ማለት የፈለግኩት እንደዛ አይደለም ብሎ ማለቃቀስ ጀመረ። በቃ ለዚህ ንግግሬ ማካካሻ እንዲሆን ዛሬ በእኔ ወጪ አንቺ የፈለግሽበት ቦታ ልጋብዝሽ አለኝ ፈገግ እያለ። ከጋበዝ ከቀርማ ብዬ ወደ አንድ ታዋቂ ክለብ ወሰድኩት። ከዛም መጠጣት ጀመርን። ቀወጥ ነው ራሴን እስክሰጥ ድረስ ነበር የጠጣሁት። ቤት እየቀያየርን ይህንን መጠጥ እንለው ገባን። ደስ ሲል ነበር። የሴተኛ ዳሪ መድኃኒቱ ሱስ ነው ሁሉን ማስረሻው። ቢራን የፈጠረን ጭንቅላት እያመሰገንን ትጋት ነው። ከዛ አልጋ ይዘን አብረን አደርን። ጥሩ ቀን ጥሩ ምሽት አሳለፍን። በጣም ደስ ሲል ነበር። ግን ሳሚ በተደጋጋሚ የህመም ስሜት ይሰማዋል። ግን ለእኔ ለማሳየት አይፈልግም። ደህና ነኝ እያለ ይሸፍነዋል። ጠዋት ላይ ተነስተን ወደ ቤት ሄድን። ሚኪን ትምህርት ቤት ሊሄድ ሲል ነበር የደረስነው። ከዛ አብረን ትምህርት ቤት አደረስነው። ከዛም ስንመለስ ሳሚ አንድ ያልጠበቅኩት ጥያቄ ያቀረበልኝ፣ ማታ በመከላከያ ነው ወይስ እንዲሁ ነው የወጣ ነው አለኝ ኮስተር ብሎ። ማለት ከመቼ ወዲህ ነው እኔ እናንተ በ አላስጨረሰኝም። ማለት በባዶ ነው ወይስ አለቀል በኛ አለ እየጮኸ። ምንድን ነው በሽታ ፈርተ ከሆነ አታስብ፣ እኔ ሁሌ እመረመራለሁ፣ ነጻ ሰው ነኝ አልኩት። የድንጋጤው ምክንያት ይመስለኝ አይደለም እኮ ብሎ ሊናገር ያሰበውን ሳይናገር ዝም ብሎኝ ሄደ። ታዲያ ምንድን ነው? ግራ ገባኝ። ግን እኔን ጠርጥሮ እንደሆነ ገምቼ ተውኩት። ከሳሚ ጋር ከተገናኘን ሳምንታት ተቆጠሩ። ጥሩ ጊዜ እያሳለፍን ነበር። ልጄን በአጎቱ መምጣት ተደስቶ ነበር።
ያው አባቱ እንደሆነ ስለማያውቅ ነው። ግን ችግር የማያጣው ህይወቴ ትልቅ ችግር ይዞብኝ መጣ። ከቅርብ ጊዜ ወዲህ ሳሚ በጣም እያመመው ነው። ክብደት መቀነስ እና ጥቁር ጥቁር እየሰራበት ቁርጥማት እያለው ነው። ከዛሬ ነገ ይሻለዋል ስል ጭራሽ ካልጋ ወደቀ። ሆስፒታል እንሂድ ስለው እምቢ ይላል። አሁንማ እኔም የህመም ስሜት እየተሰማኝ ነው። ግን ጭንቀት ይሆናል ብዬ ትኩረት አልሰጠሁትም። ገንዘብ ብዙ አይቸግረንም። እኔም ስራ ሰራለሁ። ሳሚም ከየት እንደመጣው ባላቅም በቂ የሚባል ገንዘብ አለ። ቀኑ ቅዳሜ ነው። እንደተለመዱት ቀናቶች ምንም ለውጥ የለበትም። ደስ ብሎኝ አልነቃውም። ደስ ብሎኝ ነቅቼ አላቅም። በዚህ ሰዓት የምነቀው ማታ የሰራውበትን ለመቀበል ነው። ዛሬም ቢሆን የማረገው ያንን ነው። ገንዘቤን ተቀብዬ ወደ ቤት ተመለሱ። ሳሚ ከቀን በቀን እየባሰበት ነው። ሊሞታን ዳሙስ የቀረው ሰው ሆኗል። በቃ ዛሬን ዝም አልልክም፣ ሐኪም ቤት መሄድ አለብህ አልኩት። አልፈልግም አለኝ በተቆራረጠ ድምፅ። ልሰማው አልፈለግኩም። አንድ ደንበኛዬን ከሆነ ባለ ላዳ ልጅ ጠርቼ በግድ ሐኪም ቤት ወሰድኩት። ከዛ ለልጁ ሂሳብ ልከፍል ስል ውይ ቆንጅዬ አልቀበልም፣ ሰሞኑን ብቅ ስለምን ታካክሸዋለሽ ብሎኝ ሄደ። በቃ ወንድ በስሜቱ ምንም ይለውጣል። ብሽቅ ብዬ ወደ ሳሚ ተመለስኩ። ዶክተሩ ከመረመረው በኋላ ውጤቱን ነገረኝ። ምን ውጤቱን መርዶዬን እንጂ በድንጋጤ ደርቅ ቀረው። አየኔ ህይወት መርዶዬም ይሄ ነው። ሳሚ ኤች አይ ቪ ኤድስ ታማሚ ነው። እናም ብሎ ህመሙ በተጓዳኝ ያመጣበት ሌሎች በሽታዎችን ማውራት ጀመረ። እኔ ግን መስማት ያቆምኩት የኤች አይ ቪ ኤድስ ሲለኝ ነው። ያው አንቺን ባለቤቱ ስለሆንሽ መመርመር ያለብሽ ይመስለኛል። ያው መድኃኒቱን በቶሎ እንድጀምሪ አለኝ። እኔም ረጅም ሰዓት በዝምታ ከተዋጥኩ በኋላ ለመመርመር ወሰንኩ። ከዛም ሳሚ ወደ ተኛበት ክፍል ሄድኩ። ንዴት፣ እልህ፣ ሐዘን፣ ብቻ ሁሉም መጥፎ ስሜቶች ይሰሙኛል። ገና ክፍል ውስጥ እንደገባው ነበር እሱ ላይ መጮህ የጀመርኩት። ለዚህ ነበር የመጣኸው? ለሁለተኛ ጊዜ ህይወቴ ልትበጠብጥ? ምን ልሁን? ቆይ አልሞት አልኩ። ድሮም እኔ ነኝ ጥፋተኛ፣ ልቤንም የምከተል የማረባ ከንቱ። ሌላም ሌላም አሁንም የማላስታውሳቸው ብዙ ነገሮች ተናግሬ ያለው። አይኔ ይህ ሁሉ ዝም ብሎ እያለቀሰ ይሰማኛል። ትንሽ ንዴቴ በረድ ሲልልኝ አንድ ጥያቄ ጠየቅኩት። ታውቅ ነበር በሽታው እንዳለብህ አልኩት። ቤትዬ፣ የምነግርሽ ነገር ማመን አለማመን ያንቺ ምርጫ ነው። እኔ ግን ሞት አፋፍ ላይ ነኝ። ቆም ያሏሽም ያኔ ሻሸመኔ ውስጥ የምሰራው የቀን ስራ ሳይሆን ታዲያ ምንድን ነው አልኩት በመገረምም ሆነ በመደነቅ። የቀን ስራ ሳይሆን አለ ደገመና። ማለት ስራዬ ተርበተበተ ድጋሚ። ግን እንደምንም አወጣው። በቃ ስራዬ ከተለያዩ ሀብታሞች ጋር ማደር ነው። ጥሩ ስለሚከፍሉኝ ለዛ ነው አድሬ አምሽቼ እመጣ የነበረው። የምሰራው ከቀን ስራ አንቺና ልጄን የማኖር ስለማይችል አንቺን ቤተሰቦችሽ ጋር የለመድሽው እንዳይቀርብሽ ብዬ ነው። ግን ጸጸት ሁሉ ያሳምመኝ ነበር። ለዛ ነው ጠጣ የነበረው። አሁን እሱን ተውና በሽታው እንዳለብህ ታውቅ ነበር ወይ ነው አልኩት እየጮኩ። ያወራልኝ ታሪክ በጣም ቢያሳዝነኝም ያ ሰዓት ግን ማዘኔን ማሳየት አልፈለግኩም። በሽታው እንዳለብኝ በምርመራ ካረጋገጥኩ ግን እጠረጥር ነበር። ስለዚህም በምርመራ አላረጋገጥኩኝም አለኝ ደግሞ በተወዛገበ ስሜት የማይግባባ ቃላት በመተከዝ አይነት። ታዲያ እየጠረጠርክ ነው እኔን ለመቀበል ለመበቀል የመጣኸው አልኩት እየጮኩበት። ይህን ለማድረግ አልነበረም የመጣሁት፣ ግን ባልጠበኩት ሁኔታ ፍቅርሽ አስያዘኝ። እንደገና እንደ ድሮ ቀረብሽኝ። ቤቲ፣ እኔ እኮ አፈቅርሻለሁ
በቃ እንደዛ ስትሆኚ ራሴን መቆጣጠር አቃተኝ። ደሞ ያንን ቀን አብረን ማደራችን እኔ ማላውቅም ነበር። አጋጣሚ ነው አለና ዝም አለ። በጭቅጭቃችን መሃል ውጤቱን መድረሱን አንዲት ነርስ ነገረችኝ። እናም ወደ ዶክተሩ ቢሮ ሄድኩ። እሺ ዶክተር ውጤቱ ምን ይሆን አልኩት። ለውጥ ያለ መስሎኝ በተስፋ አዝናለው ቤቲ ፖዘቲቭ ነሽ አለና መርዶ ይነገረኝ። ነገር ግን አለ ቀጠል አረገና ደስ የሚል ዜና አለኝ የሶስት ወር ነብሰ ጡር ነሽ ብሎ ለሱ ደስታ የመሰለው ለኔ ደግሞ ሀዘን ሀዘን መርዶ የሆነውን ትልቅ መርዶ ነገረኝ። በጣም ሰማይ ምድሩ ዞረብኝ። ግን ማድረግ የምችለው አንድ ነገር አልነበረም። ቤተልሔም መደንገጥ የለብሽም። በሽታው እኮ መድኃኒቱን እየተከታተልሽ ከወሰድሽ ራስሽን በደንብ መጠበቅ ከቻልሽ ብዙም አይጎዳም ዶክተሩ ያወራል። እኔ ግን እሱን እያዳመጥኩ አልነበረም። ጭንቀት ብቻ ጭንቀት ብቻ። ቀናት ቀናትን ሳምንት ሳምንታትን ወራት ወራትን እየወለዱ ያ ክስተት ከተፈጸመ ዛሬ አራተኛ ወር ተቆጥሯል። አራት ከባድ ቀፋፊ ወራቶች አስከፊ አሳለፉ። አሁን የእርግዝና ስድስት ወር ይገባ። የመጀመሪያው ጥቂት ሳምንታት ወደ ስራ መመለስ ከብዶኝ ነበር። ሳሚ ማስታመም፣ የራሴን ቁስል ማከም በጣም ይከብድ ነበር። ነገር ግን ሳሚ ብዙም አልቆየም፣ ከወር በኋላ አረፈ። ብቻዬን ቀበርኩት። በሰው ሀገር ብቻዬን ሀዘን ተቀመጥኩ። እሱ ካረፈ በኋላ ልጄን እኔን የማኖርበት ስላልነበረኝ ወደ ስራ ተመለስኩ። ቢሆንም እርግዝናው የገፋ ሲሄድ ግን መስራት አልቻልኩም። ማንም አይፈልገኝም። መቆም ብቻ ሳይሆን ስራዬን የሶስት ወር የቤት ክራይ አልከፈልኩም። አሁንማ የምበላውም እያጣው ነው። አንድ ቀን ጠዋት አከራዬ በሬን አንኳኩ። ፊታቸው ላይ ጥሩ ስሜት አላይም። ማነሽ? ቤተልሔም፣ ላናገርሽ እፈልጋለሁ። ናይ በረንዳው ላይ ጠብቅሻለሁ ብለውኝ ወጡ። ምን ሊሉኝ ይሆን እያልኩ ፊቴን ታጥቤ ሄድኩ። ምን ነው ጋሽ ከቤ፣ ችግር አለ እንዴ አልኩ ለማወቅ ጓጉቼ። ያው ቤትዬ፣ እንደምታውቂው እኔና ባለቤቴ ጥሮታ የወጣን ሰዎች ነን። ግን ምስጋና ይግባው ለልጄ፣ ይህን የመሰለ ቤት ገዝቶ መተዳደሪያ ሰጠን። እናም ከዚህ ቤት በምናገኘው ገንዘብ ነው የምንተዳደረው። ማለት ጋሼ፣ ወደ ነጥቡ ይግቡልኝ አልኩ፣ የመጨረሻውን የማውቀውን ንግግር ከሳቸው ለመስማት ብዬ። አንቺ ግን ለተከታታይ ወራት ክራይ አልከፈልሽም። ወይዘሮ ጥሩ ባለብሏታዬ ስለነበሩ እስካሁን ታገስኩሽ። አንቺ ግን ሰሞኑን ወደ ስራ ስትሄጂም አላይም፣ ጭራሽ አርግዘሻል እና ቤቱን ልቀቅ እያሉኝ ነው አልኩ፣ ንግግራቸውን ሳላስጨርስ። እንደሱ ሳይሆን ከወላጆችሽ ጋር ልውሰድሽ ነው የምልሽ። ማለት ወላጆቼን ያውቃቸዋል እንዴ አልኩኝ፣ ትንግሽ ደንግጫለሁ። ማነሽ? ልጄ ቤተልሔም፣ ስለ አንቺ ሁሉንም ባይሆን በጥቂቱ ወይዘሮ ጥሩ አጫውተውኛል። ለዚህ ነው ከእነሱ ጋር ላስታርቅሽና ከዚህ አሳዛኝ ህይወት ውጪ። ልጄ፣ እኔ አንቺን እንዲህ ምጨቀጭቅሽ ከክራይ በለማገኘው ገንዘብ ብቻ ሳይሆን ደስ ብሎሽ እንድትኖሪ ስለምፈልግ ነው። አስቢበት ቤትዬ ብለው ጥለውኝ ገቡ። ከባድ ጥያቄ ነበር የጠየቁኝ። አሁን ላይ ሁለት ምርጫዎች አሉኝ። የእኔን የወደፊት እጣ ይወስናሉ። እንደዛ ያሰቃየሁት አባቴን፣ እንደዛ ያስለቀስኳት እናቴ ጋር መሄድ፣ ወይም ልጆቼ በራብ ሲሰቃዩ ቁጭ ብዬ ማየት። ለእኔ ሁለቱም ቁስል ህመም ነበሩ፣ ከባድ ናቸው። ጋሽ ከቤ ይህን ካሉኝ ከሳምንታት በኋላ ውሳኔን ወሰንኩ፣ ወደ ደብረ ዘይት መመለስ።